Dr. Mario Chi, and it's natural. I am fine. And Microsoft Word for beginners. Jemari wana chwe komtar tete kamyoj. And it's now Microsoft Word and bekomtar achu metek a mimiti chulut. የሚለውን ነገር ነው እየላችሁ የመጣሁትና ማይክሮሶፍት ወርድን እንዴት በቀላሉ ማኔጅ ማድረግ ትችላላችሁ የሚለውን ነገር ማለት ነው። ማይክሮሶፍት ወርድ በጣም ኢዚ የሆነ ስራ ነው። ማይክሮሶፍት ወርድ ደግሞ ለሁሉም ሰው የሚያስፈልግ ነው። አስተማሪውም ተማሪውም ሰራተኛውምና ሁሉንም ስራ የሚሰራው ዶክመንቱን ራይት የሚያደርገው ኤዲት የሚያደርገው እንደገና ደግሞ የቤት ጥቅስ የሚጻፈውላ ለፍቅረኛ ደብዳቤ የሚጻፈውላ በቃ ማይክሮሶፍት ወርድ ኦፊስ ላይ ነው እና በዚህ በማይክሮሶፍት ኦፊስ ወርድ ውስጥ እንዴት ነው ቴብልን ክሬት የሚያደርገው የሚለውን ነገር ነው ባለፈው በክፍል አንዳችን ላይ ስለ ማይክሮሶፍት ወርድ ውስጥ የጻፍናቸውን ጽሑፎች እንዴት ኤዲት እናደርጋለን ሳይዝ እንዴት እንጨምራለን ካለርድ እንዴት እናረጋለን እንዴት ወርደርድ እንሰራለን የሚለውን ነገር አይተን ነበርና በዚህ ቪዲዮ ላይ ደግሞ የምናየው ምንድነው በማይክሮሶፍት ወርድ ውስጥ እንዴት ቴብልን ኢንሰርት እናደርጋለን ቴብልን እንዴት እናስቀምጣለን ቴብሉን ስናስቀምጥ ቴብሉ ሮውና ኮሎማን አለ ሮውንና ኮሎማንን እንዴት እንወስናለን እና እንዲያጋጣሚ ለምሳሌ ሮውና ኮሎማንን ሳንወስን ቴብሉን ኢንሰርት ብናደርገው እንዴት ሮውን ወይንም ኮሎማኑን መቀነስ እንችላለን የሚለውን ነገር በትንሽ ደቂቃ ውስጥ እናያለን ማለት ነውና ሁላችንም ማይክሮሶፍት ኦፊስ ወርድን ከከፈትነው በኋላ ብዙ እንትኖች ይመጣሉ እነዚህ ነገሮች ይመጣሉ ፊት ለፊት የምናያቸው ሜኑዎች ይመጣሉ ከነዚህ ሜኑ ውስጥ ኢንሰርት የሚለው ውስጥ መገባት አለብን ኢንሰርት የሚለው ውስጥ ስንገባ ቴብል የሚለው ነገር አለ ቴብል የሚለው ላይ ኦኬ እንላለን ማለት ነው ኦኬ ካልነው በኋላ እዚ ውስጥ ብዙ አራት ማዘን ነገሮች ይመጣሉ ከን እነዚህ አራት ማዘኖች ምንድናቸው እኛ ሮውንና ኮሎመንን የምንወስንበት ማለት ነው ሮውንና ኮሎመንን የምንወስንበት እዚ ከዚ ከአራት ማዘኖቹ ላይ ቁጥር እናያለን እነዚህ የምናገኛቸው ሮባይ ኮሎመን ነው ሮባይ ኮሎመኑ ስንት እንዲሆን ነው የምንፈልገው የሚለውን የምንወስንበት ነው እኛ ከፈለግነው ሁሉንም አንድ ላይ ወስደን የማንፈልገውን ፓርት መቀነስ እንችላለን ግን ካልፈለግነው ግዚያችንን ለመጠቀም ከፈለግነው እዛው ከቴብሉ ስንወስድ ራሱ ቴብሉ ኢንሰርት ስናደርግ ሮዋችንንና ኮሎመናችንን ዲሳይድ ማድረግ እንችላለን ማለት ነው መወሰን እንችላለን ማለት ነው እና ለምሳሌ እኔ 8 በ4 የሆነ ቴብል አስገባሁኝ 8 በ4 የሆነ ቴብል አስገባሁኝ ላይ ኢንሰርሽን አስገባኝ ማለት ነው እንዲያጋጣሚ እኔ የማልፈልገው ቴብል ካለ ማድረግ ያለብኝ ሌላ ነገር ሳይሆን ሴሌክት ማድረግ ለምሳሌ እኔ የፈለኩት ከታች ያለውን ቴብል ያልፈለኩኝ ከሆነ ከታች ያለውን ቴብል ሴሌክት አረጋለሁ ይጣፋልኛል ማለት ነው አሁን 8 በ4 ተነበረው ወደ 8 በ3 ሆነ እንደገና ደግሞ ቴብሉን የሚፈልገው ለምሳሌ ኦሮውን የማልፈልገው ከሆነ ከኦሮው ሴሌክት ማድረግ ነው ተቀላለው ኖሮ ይው ሴሌክት አረጋው ባክስፔስ አረጋውለው ይጣፋልኛል ማለት ነው ስለዚህ በዚህ መልኩ ቴብልን ኢንሰርት ማድረግ ወይንም ቴብልን ክሬት ማድረግ በማይክሮሶፍት ኦፊስ ወርድ ውስጥ እንዲማስገባት እንችላለን ማጥፋት እንችላለን ማለት ነው በቀጣዩ ፓርት ማይክሮሶፍት ኦፊስ ወርድ ውስጥ ምናልባት ሪሰርች የምትሰሩ ሰዎች ካላችሁ እንደገና ደግሞ ምናልባት ስራም እየሰራችሁ ያላችሁ ሰዎች ካላችሁ እንዴት ነው ፔጅ ነምበር የሚቀመጠው እንዴት ነው ፔጅ ነምበርን እናስገባው ፔጅ ይቀመጥልናል ምናልባት መጻፍቶች ሲታተሙላ ማይክሮሶፍት ኦፊስ ውስጥ ነው የሚጻፉትና እዛ ላይ ፔጆች እንዴት ነው የሚቀመጡት ሮው ነምበር ማለት ሮማን ነምበሩና አረቢክ ነምበሩን ሁለቱንም አንድ ላይ እንኳን ማኔጀር ግን ማስቀመጥ እንችላለን እነዚህ ነገሮች እንዴት ነው የሚለውን ነገር በቀጣይ ቪዲዮ እናያለን እስከዛ ቸር ጊዜ ይሁንላችሁ መልካም ጊዜ ባይ ባይ